ሰላም ጤና ይስጥልኝ ቻናሌ ተከታታዮች እንኳን በሰላም ወደ ቻናሌ የመጣችሁ። እኔ ለምለም ነኝ። ዛሬ ማሳያችሁ ኮርንስሎ ወይንም ደግሞ የጥቅል ጎመን ሰላጣ ነው። ለዚህ የሚያስፈልገን ነገሮች ማለት ነው። እዚህ ጋር አንድ ካሮት አለ የተላጠ እና ሎሚ አለኝ፣ ጥቅል ጎመን፣ እዚህ ጋር ደግሞ ማዮናይዝ አለኝ፣ ደግሞ ሳህን መቀላቀልበት ማለት ነው አዘጋጅቻለሁ። ለነገሩ አሁን መክተፊያ አልጠቀምም ለፍጥነት ስል ማለት ነው። ይሄንን እንትን ነው የምጠቀመው ማለት ነው። እሺ ወደ አሰራሩ እንሂድ። ታዩት በጣም ያለ ነው ያደረኩ ምንም ከታለ ማለት ነው። እንደምታዩት እንግዲህ ሁሉንም ከታትፌ ጨርሻለሁ። ሎሚውንም ደግሞ ያው እንትን ብያለሁ ማለት ጨምቄበታለሁ። ይቅርታ። አሁን እንቀላቅለዋለን ማለት ነው። እንደምታዩት የሚያምር ነው እና ማዮናይዙን እያየን ነው የምንጨምረው። በጣም አሪፍ የሆነ ጥሩ የሆነ ለጤና የሚስማማ የሰላጣ አይነት ነው። እንደምትወዱት ተስፋ አደርጋለሁ። በጣም ቀላል የሆነ አሰራር ነው። እንደምታዩት ብዙም ማዮናይዝ አልተጠቀምኩም። ያው እና እንደምታዩት እንግዲህ ቀለል ያለ የሚያምር የጥቅል ጎመን እና የካሮት ሰላጣ ነው ማለት ነው። እንግዲህ ይሄን ይመስላል። ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። ላይክ፣ ሼር፣ ኮሜንት እንዳትረሱ፣ ሰብስክራይብም እንደዛው። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ መልካም ጊዜ ይሆንላችሁ። ለሁላችሁም ራሳችሁን ጠብቁ። ቻው።